ماما እንደምን አሉ? እንዴት አሉ? አሉ መስከረም። እርሶን ሊያናግሩት ፈልጌ ነው እዚህ መቀመጥ ይችላልው እኔ እናት? ላውቆቹ ምን ችግር የለም እኔን አያቆኝም። ሰዎች ጠቆሙኝ ነው የመጣውትና እስቲ ምን እንደሚቸግሮት ይንገሩኝና ሊረዶት ይፈልጋለሁ እኔ ማማ። ምንም ነገር ብሸግረኛል ብል ትችሉልኛላችሁ? አቅማችን የሚችለውን እናገዘውታለን። ልበኝ የምበላው ሲበርደኝ መለብሰውን ሲጠማኝ መጠጣውን አብዛኛ ራብ ነው ነኝ ገደለኝ። ልጅ የለኝም። አምስት ልጅ ሁለቱን ለጦር ሜዳ ሁለቱን ለተክልያ ፈርሰጥ ባዶ የናለሁት። እንዲና አድርገኛ መኪና እዚያ ቆመናል ከርሶ ጋር አብረን ሄደን ሙሉ ነገር ገዝተን ይዘን እዚህ መምጣት እንችላለን። በበናቀሜ ከኛ ጋር አብሮ ይሄዳል ምንም ችግር የለም እናታችን። እኛ እናግዞታለን። እሺ ማማ እሺ ይነሱ። ደሳሎት ማማ ወስባአም ወልደ መንፈስ ቅዱስ ደስታም ትንሽ ነው እሰይ ማማ የደስታ ብዛት ይገለኛል በየፈርቼ ነበር እኔ ነው ምንም ችግር የለም። ይሄንን 10 ሺህ ብር ያዙ። ምን ተብሎ? አዎ ይሄንን ሁሉንም ይውሰዱ። ሳላ ጠባ የወለድኩህ ልጄ ተሰባይ ትምጣ ተምድር ትምጣ ምን አወኩኝ እኔ ያላሰብኩትን አንጥተ እንዲህ እንዳጥለቀለከኝ አባቴ እሳቸው አንተን ጠብቀው ጥልቅልቅ ቀርቡ የሰው መውደዴታን ይስጥህ የሰውን ፍቅር ይስጥህ። አሜን። ደረቅ ብላ ትርገጥብኝ እርጥብ እርገጥ ሾክ አይውጋህ እንቅፋት አይምታህ